ያንተ ድምጽ ያከብራል። ያንተ ድምጽ ያከብራል። ያንተ ድምጽ ያከብራል። እግዚአብሔር ሆይ ዛሬ በጌታ በኢየሱስ ክርስቶስ ስም ደግሞ በመካከላችን ጌታ ሆይ ኃያል የሆነው ድምጽ እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ከሁሉ በላይ ኃይል ያለው ያንተ ድምጽ እንዲመጣ እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እያንዳንዳችን ደግሞ እግዚአብሔር ሆይ ዛሬ በሚመጣው ቃል ጌታ ሆይ ያንተን ሥርዓት ያንተን ሐሳብ ያንተን ፈቃድ ያንተን እውነት እንድናውቅ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ እንድትረዳን ጊዜውን ሁሉ አሳልፈን እንሰጣለን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ከሁሉ በላይ ታላቅ የሆነው ቃልህን እግዚአብሔር አምላክ ለቃልህ ጆሮአችን እንዲከፈት አእምሮአችን እንዲከፈት በጌታ በኢየሱስ ክርስቶስ ስም ዛሬ በመጠበቅ በፊት እንድንሆን መንፈሳችን ለቃል ለከበረው ቃል ከማርና ከወርቅ ይልቅ ለሚበልጠው ከብርና ከወርቅ ይልቅ ለሚበልጠው እግዚአብሔር አምላክ ሆይ ለሕይወታችን ሰላምና ደስታ የሚሰጠው ያንተን ቃል ለመቀበል ልባችን የተዘጋጀ እንዲሆን ያንተን ቃል ለመስማት እግዚአብሔር አምላክ ሆይ አእምሮአችን የተከፈተ እንዲሆን በኢየሱስ ክርስቶስ ስም ጸልያለሁ። የትኛውም ተጽዕኖ በጌታ በኢየሱስ ስም ከኛ ላይ እንዲነሳ ጸልያለሁ። እግዚአብሔር ሆይ ቀሪውን ጊዜ ቃልህን ባርክልን በጌታ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ዛሬ የምንካፈለው The Power of Voice ወይ ደግሞ የድምጽ ኃይል በሚል ሐሳብ ይሆናል። ኢየሱስ ጌታ ነው። በጣም በዚህ ቃል ውስጥ እግዚአብሔር የሚገልጥልን ነገር አለ። በሕይወታችን ላይ ደግሞ አዲስ ነገር ነው ያለን። ኢየሱስ ጌታ ነው። የእግዚአብሔር ቃል ብርሃን ነው። ሁሉ ቀን ወደኛ ሲመጣ ያላየነውን ነገር እንድንመለከት ያደርገናል። እንግዲህ ስለ እግዚአብሔር ድምጽ ስንማር የእግዚአብሔር ድምጽ ከዘፍጥረት ጀምሮ እግዚአብሔር አምላክ ከሰው ጋር የሚገናኝበት መንገድ እንደሆነ እንመለከታለን። በሰው ህይወት ውስጥ ብዙ ነገሮች ተጽዕኖን ይፈጥራሉ፣ ለውጥ ያመጣሉ። በጣም ዋና ዋና የሚባሉ ነገሮች ብዙ ጊዜ ከዚህ በፊትም የተማርናቸው የሰማናቸው በእግዚአብሔር ቃል ውስጥ ካሉት ዋና ዋና ነገሮች ውስጥ አንዱ ሰው ሐሳቡ የሐሳቡ ኃይል በህይወቱ ላይ የሚያመጣው ማንነት አለ። ሰው ምክንያቱም በልቡ እንዳሰበ እንደዚያው ነው ይላል። የምንናገረው ንግግር በእኛ ላይ ለውጥ እንደሚያመጣ ተጽዕኖ እንደሚያመጣ ህይወታችን እንደሚቆጣጠር ተምረናል። መጽሐፍ ቅዱስ ላይም አለ። የምንሰማው ነገር ደግሞ በህይወታችን ውስጥ የሚያመጣው ነገር እንዳለ የእግዚአብሔር ቃል ይናገራል። ስለዚህ ስለ ድምጽ ዛሬ ሳስተምራችሁ በዚህ ውስጥ ራሴ ያየሁበት የተነሳሁበት የተጽናነሁበት የእግዚአብሔር ነገር ደግሞ በተለየ ሁኔታ ያየሁበት ሐሳብ ነውና በጣም እንደምትጠቀሙ እርግጠኛ ነኝ። ምክንያቱም ከዘፍጥረት ጀምሮ ስለ ድምጽ ስንመለከት እንግዲህ ሁሉ ነገር ስንጀምር ከጅማሬው እግዚአብሔር በመጀመሪያ ሰውን ሲፈጥረው ከሰው ጋር በነበረው ነገር ሐሳብ ኦሪጅናል በሆነው በእግዚአብሔር ሐሳብ ነገሮችን ማየት በጣም መልካም ነውና እግዚአብሔር ሰውን ከፈጠረው በኋላ ከሰው ጋር የሚገናኝ የነበረው በድምጽ ነው። ከአዳም ጋር ይገናኝ የነበረው በድምጽ ነው። መጽሐፍ ቅዱስ በዘፍጥረት ምዕራፍ 3 ላይ አዳምም ሲመሽ እግዚአብሔርን ድምጽ በገነቱ ሰማ ይላል። አዳም አዳም ወዴት ነህ ሲለው ድምጽን ሰምቼ ፈራሁ ራቁቴን ስለሆንኩኝ ተሸሽጌያለሁ አለ። ስለዚህ እግዚአብሔር አምላክ ይገናኝ የነበረው ከአዳም ጋር በመድረው በድምጽ ነው። ስለዚህ ያ ድምጽ ሰው ኃጢአት ከሰራ በኋላ ሰው ከወደቀ በኋላ ያ ድምጽ ምን አለበት? ተቋረጠበት። ያንን ድምጽ መስማት አልቻለም። ለዚህ ነው በዘጸአት ምዕራፍ 21 ላይ ስንመለከት እግዚአብሔር በዛ ተራራ ተገልጦ ድምፁን ሲሰሙ እግዚአብሔር አይናገረን፣ ሙሴ እባክህ ድምጽ የሚሰማው ነገር በጣም ያስፈራል፣ ስለዚህ እግዚአብሔርን ድምጽ መስማት አንፈልግም፣ አንተ ተናገረን አሉ። የሰው ልጅ የእግዚአብሔርን ድምጽ መስማት አቅም ያጣበት መቀበል ያጣበት ነገር እንመለከታለን። ስለዚህ በኃጢአት ምክንያት ሰው የእግዚአብሔርን ድምጽ መስማት አልቻለም። በብሉይ ኪዳንም ስንመለከት እግዚአብሔር ግን ከሰው አራቀምና በነቢያቱ በኩል ድምፁን ያሰማቸው ነበረ፣ መልእክቱ ይነግራቸው ነበር። ስለዚህ ስለ ድምጽ ስናስብ በዚህ በፍጥረታዊ ዓለም እንኳን በሳይንሱ እንኳን አንድ ነገር የምናውቀው ነገር አለ። ብዙ ጊዜ የሚባል ነገር እንደ በሽታው ላይ የሚቆጠር ድምፅ መስማት የሚባል በሽታ አለ። ብዙ ሰዎች የክፉን ድምፅ ይሰማሉ፣ የጠላትን ድምፅ ይሰማሉ። የሰው ልጅ ከወደቀ በኋላ የእግዚአብሔር ድምፅ ሲቋረጥበት ሌላ ድምፅ ተተካ፣ የሰይጣን ድምፅ የሚባል ሰውን የሚረብሽ ሰውን በሮግ መንገድ የሚያስኬድ ከእግዚአብሔር ያልሆነ ድምፅ የሰው ልጅ መስማት ጀመረ። ያ ድምፅ ሰውን ያቅበዘብዘዋል፣ ሰውን ፈሪ ያደርገዋል፣ ሰውን ያስጨንቀዋል፣ ሰውን ከእግዚአብሔር ሀሳብ ያወጣዋል። ስለዚህ በዛ ድምፅ ሰዎች በሰሙ ልክ በህይወታቸው ውስጥ የሚፈጠር ነገር አለ። ድምፅ ኢፌክት አለው። ድምፅ ህይወት ላይ የሚያመጣው ነገር አለ። ስለዚህ ስትመለከቱ በዚህ ዓለም እንኳን ሰዎች ድምፅ መስማት ሲጀምሩ ያ ድምፁ በጣም በህይወታቸው እየጨመረ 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 ሲመጣ ድምፅ መስማቱ ራሱ ስም ይሰጠዋል። በአእምሮ ህመም ውስጥ ስኪዞፍሬኒያ ይባላል።
ፓራኖያ ብዙ ነገር ይሉታል። ለምን ሰዎች ድምጽን መስማልክ የሰውን ድምጽ እንደሚሰሙ ሌላ ኔጌቲቭ ነገር መስማት ይጀምራሉ። የሚሰማ ድምጽ ስለነሱ ውድቀት የሚናገር ዳውን የሚያደርግ የሚያስጨንቅ የሚያስፈራ ድምጽ ሰዎች መስማት ይጀምራሉ። ስለዚህ ድምጽ መስማት የሚባል በሽታ አለ። ለምን ድምጽ ምን አለው? ኃይል አለ። ያ ድምጽ በሰዎች ህይወት ላይ ህይወታቸውን አቅጣጫ ቀይሮ የሚሰሩ ሰዎች ስራቸውን ያቆማሉ። ጤነኛ የነበሩ ሰዎች ከሰው ጋር ያላቸው ግንኙነት ይበላሻል። ከምን? ከዛ ኔጌቲቭ ድምጽ የተነሳ ማለት ነው። ስለዚህ ድምጽ ምን አለው? ኃይል አለ። የሰይጣንም ድምጽ ኃይል አለው፣ የእግዚአብሔርም ድምጽ ኃይል አለው። ኢየሱስ ጌታ ነው። ዛሬ ግን ከድምጽ ሁሉ በላይ የሚበልጠውን ድምጽ ነው የምንማር። ክብር ለኢየሱስ ይሁን። ስለዚህ ስትመለከቱ ይሄ ድምጽ ወደ ሰው ሲመጣ በሰው ህይወት ውስጥ የሚፈጥረው ነገር አለ። የእግዚአብሔር ቃል የሚናገረውን ሐሳብ ምሳሌ ምዕራፍ 4 ቁጥር 20 አማርኛውን ከላይ ያለውን እንትን አላለውምና እዚህ ላይ አነባዋለሁ። እንደዚህ ይላል፣ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል። ከዓይንህም አታርቃት፣ በልብም ውስጥ ጠብቃት። ለሚያገኟት ህይወት ለስጋቸው ሁሉ ፈውስ ነውና አጥብቀ ልብን ጠብቅ፣ የህይወት መውጫ ከእርሱ ነውና ይላል። እንግሊዝኛው ደግሞ በጣም ደስ ይላል። ማይ ቻይልድ ፔይ አቴንሽን ቱ ማይ ወርድስ ሊስን አቴንቲቭሊ ቱ ማይ ሳይንግስ ዱ ኖት ሌት ዘም ዲፓርት ፍሮም ዮር ሳይት ጋርድ ዘም ዊዝ ዮር ሄርት for they are life to those who find them and healing to one's entire body ይላል። በዚህ ክፍል ላይ ምን አለ? ልጄ ሆይ ቃሌን ስማ። my child pay attention to my word listen attentively to my saying ይላል። ይሄ ነገር ስትመለከቱ መስማት ብዙ አይነት ድምጽ ወዳችሁም ሳትወዱም ድምጾች ትሰማላችሁ። ድምጽ አልሰማም ማለት አይቻልም። ነገር ግን ለምንሰማው ድምጽ ደግሞ አቴንሽን መስጠት፣ ትኩረት መስጠት፣ ያን ነገር ማንሰላሰል፣ የሰማነው ነገር ማንሰላሰል። እዚህ ክፍል ላይ የእግዚአብሔርን ነገር የእግዚአብሔርን ቃል ስንሰማ ለእግዚአብሔር ድምጽ አቴንሽን መስጠት ማለት ምንድነው? ትኩረት ሰጥተን ያን የተነገረውን ነገር ማውጣት ማወርድ፣ ማውጣት ማውረድ ስንጀምር። ስለዚህ ምን አለ? pay attention to my words ለኔ ድምጽ ለኔ ንግግር አቴንሽንን ብሰጥ፣ ትኩረት ብሰጥ፣ ኮንቲኒየስሊ ድምጽ የመስማት ብትከታተል አንተ ላይ ኢፌክት አለው። አንተ ላይ የሚያመጣው ነገር አለ። የኔ ድምጽ ምን ያደርጋል? ለስጋ ፈውስ ይሆናል አለ፣ ለሚያገኙትም ህይወትን ያመጣል አለ። የእግዚአብሔር ድምጽ ወገኖች ሰምቶ ሞት አያመጣም። የእግዚአብሔር ድምጽ ክስ አያመጣም። የእግዚአብሔር ድምጽ ውድቀት አያመጣም። የእግዚአብሔር ድምጽ ጭንቀት አይፈጥርም። ቃሌን ብሰማ የኔ ድምጽ ምን ያመጣል አለ? ህይወት ያመጣልሃል። የኔን ድምጽ ብሰማ ምን ያደርጋል? ድምጼ ለስጋ ሁሉ ፈውስ ይሆናል አለ። ምን ብታረግ? ለኔ ቃል አቴንሽንህን ብሰጥ፣ ለኔ ድምጽ አቴንሽንህን ብሰጥ። ዛሬ በዚህ ብርሃን የእግዚአብሔር ቃል የሚገልጠው ጫቅ አለ። ክብር ለኢየሱስ ይሁን። ሳናውቅ አቴንሽን የምሰጣቸው ድምጾች አሉ። ዛሬ በእግዚአብሔር ብርሃን ማሳያችሁ በህይወታችን ላይ ኢፌክት ያመጡ በህይወታችን ላይ ተጽዕኖ ያመጡ ድምጾች አሉ። ጌታ ኢየሱስ ክርስቶስ ሲመጣ የሰው ልጅ አሁን በነቢያት በኩል አይደለም፣ በካህናት በኩል አይደለም፣ በሰው በኩል አይደለም፣ ሁሉንም ልጆች አደረገና በጎቼ ድምጼን ይሰማሉ አለ። የሌላውን ድምጽ ደግሞ ያውቃሉ አለ። የሌባውን ድምጽም ያውቃሉ። ስለዚህ ድምጼን ይሰማሉ ይከተሉኝማል፣ ዮሐንስ ወንጌል ምዕራፍ 10 ላይ። ስለዚህ የእግዚአብሔር ድምጽ በመንፈስ ስንመለከተው የእግዚአብሔር ድምጽ ነው በህይወቴ ላይ ያለው ወይስ ደግሞ እየሰማው ያለሁት የሌላውን ድምጽ ነው የሚለው ነገር በውጤቱ እናውቀዋለን። የእግዚአብሔር ድምጽ በእናንተ ላይ የሚፈጥረው ውጤት አለ። የሰይጣን ወይ ደግሞ የጠላትም ድምጽ በእኛ ህይወት ላይ የሚፈጥረው ውጤት አለ። ስለዚህ የእግዚአብሔርን ድምጽ ስንሰማ እግዚአብሔር በቃሉ ለተናገረው ለቃሌ አቴንሽን ብትሰጥ በህይወት ላይ የሚመጣ ነገር አለ፣ የሚፈጠር ነገር አለ። እንዳልኳችሁ ለትኛውም ሰው ድምጽ ሲሰማ ያን ድምጽ አቴንሽን ሲሰጠው እየጨመረ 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 ወርስት ሆኖ ሄዶ ሰው ከሰው ስርዓት መውጣት ይጀምራል።
ሰው የማያስበው ነገር ማሰብ ይጀምራል። ያ ድምጽ ትክክለኛ ቮይስ ሆኖ እንደሰው ስለ ውድቀቱ ይነግረዋል፣ ስለ ሞቱ ይነግረዋል፣ ስለ መጥፎነቱ ይነግረዋል። ለምን? ጠላት ምንም አይነት እናንተን አፕ የሚያደርግ ድምጽ የለው፣ የሚያጻና ድምጽ የለው፣ የሚያበረታ ድምጽ የለው። ሰይጣን ወደኛ የሚያመጣው ድምጽ ለምንድነው? ኢየሱስ ምን አለ? የሌባው ድምጽ ሌባው ሊሰርቅ ሊያርድ ሊያጠፋ ይመጣል። ይሄ ድምጽ ሲመጣ ሰዎችን ህይወት ሊሰጥ አይደለም፣ ምን ሊያርግ ነው? ሊያርድ ነው፣ ሊያጠፋ ነው፣ ዳውን ሊያደርግ ነው። ስለዚህ ሰዎች ይሄንን ድምጽ እየሰሙ በሄዱ ቁጥር ህይወታቸው ከሰው ህይወት ስርዓት ይወጣል፣ አኗኗራቸው ይቀየራል። አንዳንድ ጊዜያታችሁ ከሆነ እንደዚህ አይነት ድምጽ የሚሰሙ ሰዎች ወር ሲሄዱ እንደ በሽታ ተቆጥሮ እንዳልኳችሁ ሰው ይከተለኛል፣ እንደዚህ ሆናለሁ፣ እንደዚህ ሆናለሁ የሚሉት የተለያየ ድምጽ አለ። ያ ድምጽ በህይወታቸው ውስጥ መጥቶ በእነሱ ላይ ትልቅ ተጽዕኖ አምጥቶ ህይወታቸውን ኮምፕሊትሊ ቀይሮታል። ለምን? ድምጽ ኃይል ስላለው፣ የሰውን ህይወት የመቀየር ኃይል አለ። በመጽሐፍ ቅዱስ ውስጥ የእግዚአብሔር ቃል ስለ ድምጽ የሚናገረውን መዝሙር 29:4 ላይ እንደዚህ ይላል፣ የእግዚአብሔር ድምጽ በኃይል ነው፣ የእግዚአብሔር ድምጽ በታላቅ ክብር ነው። የእግዚአብሔር ድምጽ ዝግባን ይሰብራል፣ የሊባኖስንም ዝግባ ይቀጠቅጣል። እንደ ጥጃ ሊባኖስን እንደ ቀንድ እንዳለ አውራ ልጅ ሰሪውን ያዘላቸዋል። የእግዚአብሔር ድምጽ የእሳቱን ነበልባል ይቆርጣል። የእግዚአብሔር ድምጽ ምድረ በዳውን ያናውጣል። የእግዚአብሔርም የቃዴስ ምድረ በዳ ያናውጣል። እግዚአብሔርም ድምጽ ዋላዎችን ያጠነክራል፣ ጫካዎቹንም ይገልጣል። ሁሉም በመቅደሱ ምስጋና ይላል። እግዚአብሔር የጥፋትን ውሃ ሰብስበዋልና እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል ይላል። ክብር ለኢየሱስ ይሁን። ተመልከቱ፣ የእግዚአብሔር ድምጽ ይላል The voice of God is powerful ይላል። እውነት ነው፣ ብዙ ድምጽ አለ፣ ኃይል ያለው ድምጽ። የትኛውም ድምጽ ግን አቴንሽን ከሰጠ ነው፣ ካንሰላሰል ነው፣ በእኛ ላይ የሚያመጣው ነገር አለ። እዚህ ክፍል ላይ ሲናገር ስለ እግዚአብሔር ድምጽ፣ የእግዚአብሔር ድምጽ ምን አለው? ኃይል አለው ይላል። ምን ያደርጋል? የሊባኖስን ዝግባ ይቆርጣል ይላል። የጠነከረ ነገር ነው። የሊባኖስ ዝግባ ማለት ጠንካራ የሆነ እንጨት፣ ጠንካራ የሆነ ዛፍ ነው። ነገር ግን ምንድነው የሚለው? የእግዚአብሔር ድምጽ ሲመጣ ምን ያደርጋል? ጠንካራ የሆነን ነገር በሰው ዘንድ አይቻልም የተባለ አይለወጥም የተባለ ብዙ ሰዎች በሰው ሲታዩ ኖ ይሄ ሊለወጥ አይችልም፣ ባህሪው ሊለወጥ አይችልም፣ ዶክትሪን አይለውጠው፣ ምክር አይለውጠው፣ ፕሪንሲፕል አይለውጠው፣ የእግዚአብሔር ድምጽ ግን ኃይል አለው። ክብር ለኢየሱስ ይሁን። አይለወጡም የተባሉ ብዙ ሰዎች፣ ህይወት አያገኙም የተባሉ ብዙ ሰዎች፣ ተስፋ የተቆረጠባቸው ብዙ ሰዎች፣ ተመክረው ካውንስሊንግ ሄደው ያልተቻለ ሰዎች፣ የእግዚአብሔር ድምጽ ግን ኃይል አለው። የሰዎችን ህይወትና ልብ ምን ያደርጋል? ይቀይራል። መጽሐፍ ሲናገር የእግዚአብሔር ቃል ድንጋይን እንደሚያደርቅ መዶሻ ነው ይላል። ስለዚህ ጠንካራ የሆነ ነገር የመቀየር ምን አለው? ድምፁ ኃይል አለው። ብዙዎቻችን በዚህ ድምፅ ነው ህይወታችን የተቀየረው። በዚህ ድምፅ ነው ደንዳና የሆነው ልባችን፣ ጠንካራ የሆነው ህይወታችን ምን ያለው የተቀየረው። ለምን? የእግዚአብሔር ድምፅ በኃይል ነው ይላል። የመለወጥ ኃይል አለ። ከየትኛውም ነገር ውስጥ ነፃ መውጣት ምን ይላል ይችላል። ስለዚህ የምንሰማው የእግዚአብሔር ድምፅ በህይወታችን የሚፈጥረው ነገር አለ። ሌላው ምንድን ነው የሚለው? የእግዚአብሔር ድምፅ ያዘልላል፣ ደስታን ይፈጥራል። በሰው ውስጥ የሚያመጣው ረፍት አለ። ሰው በእግዚአብሔር ነገር ሲሞላ፣ በእግዚአብሔር ድምፅ ሲሞላ፣ በህይወቱ ያ ድምፅ የሚፈጥረው ነገር አለ። ስለዚህ ምን ያደርጋል ይላል? እንደ ሊባኖስ አንድ ቀንድ ያለው ልጅ ሰሪውን ያዘላቸዋል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል ይላል። እሳት በመጽሐፍ ቅዱስ በፈተና በመከራ ይመሰላል። ስለዚህ የእግዚአብሔር ድምፅ ሲመጣ ምንም አይነት ፈተና ውስጥ ልትሆኑ ትችላላችሁ። የእግዚአብሔር ድምፅ ግን የትኛውንም የሚንበለበል እሳት ምን የማድረግ የመቁረጥ ኃይል አለ። ኢየሱስ ክርስቶስ ጌታ። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። ሃሌሉያ። የእግዚአብሔር ድምፅ ሲመጣ ምድረ በዳ የሚባል የሚታይ የሚጨበጥ የሚነካ ምንም በሌለበት ቦታ ላይ የእግዚአብሔር ድምፅ ሲመጣ ምድረ በዳ ምን ያደርጋል? ያናውጣል። ሰው በሚታየው ነገር የምጨብጡት ምድረ በዳ ማለት ምንም ነገር የሌለበት ባዶ የሆነ ስፍራ ማለት ነው። በህይወታችሁ ውስጥ ባዶ የሆነ ነገር በቃ ይህንም ስታዩት ባዶ ነው፣ ይህንም ሳታዩት ተስፋ የለውም፣ ይህንን ስታዩት ጨልመዋል፣ ምድረ በዳ ነው። የእግዚአብሔር ቃል ሲመጣ ግን ምድረ በዳን ያናውጣል። ምድረ በዳ ላይ ሆናችሁ ሃሌሉያ ትላላችሁ። ለምን? ድምፁ ምድረ በዳን ማለምለም የሚችል ድምፅ ነው። ድምፁ በምድረ በዳ ልምላሜን መፍጠር የሚችል ድምፅ ነው። ድምፁ በምድረ በዳ ውሃን ማምጣት የሚችል ድምፅ ነው።
ስለዚህ አንዳንዴ ነው ሃሌሉ ምድረበዳ ውስጥ ሆኜ አካውንቱ ባዶ ሆኖ ጤና የሚናገር ሰዎች የሚናገሩት ሌላ ነገር ሆኖ ነገር ግን ድምጽ ይምጣላችሁ። ሃሌሉያ። ድምጽ ሲመጣ ምድረበዳችሁ ምን ያደርጋል? የቃሌስን ምድረበዳ የእግዚአብሔር ድምጽ ምን ያደርጋል? ያናውጣዋል። ዕብራውያን ላይ እንደዛ ነው የሚለው። እግዚአብሔር አንድ ጊዜ ሰማይና ምድር ምን አረጋለው? አናውጣል ይላል። በድምጹ ምን ያረጋላል? ያናውጣል። የእግዚአብሔር ድምጽ የትኛውንም ነገር የሚጸናው ጸንቶ እንዲቆም የመጽናት የለበት ደግሞ እንዲረግፍ የሚመጣ ድምጽ አለ። ኢየሱስ ጌታ። ስለዚህ የእግዚአብሔር ድምጽ በሰው ላይ የሚፈጥረው ዋላዎችን ያጠነክራቸዋል፣ ጫካዎችን ምን ያረጋል? በቃ ደካማ የሆነ ሰው፣ ፈሪ የሆነ ሰው፣ የሆነ ነገር ውስጥ ያለ ሰው ድምጽ ከመጣለት፣ ሃሌሉያ። ይኸውላችሁ ኤልያስ የሚባለው ያ የእግዚአብሔር ነቢይ አንድ ጊዜ ድምጽ ሰማ። የሰማው ድምጽ የኤልዛቤልን ድምጽ ነው፣ የጠላትን ድምጽ ነው። ከዛ ምን አለችው? አንተ ዛሬ አንተን በነፍስ ላይ እንዲህ ባላረግ ባልገልህ አማልክቶቼ እንደዚህ ጨምሩልኝ ብላ ዛተችበት ይላል። ከዛ መጥተው ያን ድምፅ ነገሩት። ወገኖች፣ አንዳንዴ የምንሰማው ድምፅ አለ፣ የሚያረድ ድምፅ፣ ፍርሃት የሚፈጥር ድምፅ። ከዛ ሲሰማ ኤልያስ አስፈራው። ያ ድምፅ ማንሰላሰል ጀመረ፣ ለዛ ነገር አቴንሽን ሰጠ። ወገኖች፣ አንዳንድ ጊዜ መስማት ላልኳችሁ አንዳንዴ አልሰማ ማለት አትችሉም። አንዴ የምትመርጡት ድምፅ አለ፣ ግን ሳትመርጡ ደግሞ የምትሰሙት ድምፅ አለ፣ ወዳችሁም ሳትወዱም። ትልቁ ነገር ምንድን ነው? ለዛ ነገር የምትሰጡ አቴንሽን ነው። ከዛ ማንሰላሰል ጀመር፣ ልትገለኝ ነው። አንዳንድ ጊዜ ድምፅ ይመጣል። ከሰዎች ጋር ተገናኝተን እንነጋገራለን። የነገሩን ድምፅ ስናስበው እንዴ እንደዚህ ያለችኝ እንዲህ ለማለት ፈልጋ ነው እንዴ እንዲህ ያለኝ እንዲህ ለማለት ከተለያየም በኋላ ድምፁ ዊ ፔ አቴንሽን ቱ ዛት ቮይስ። ከዛ ወይኔ እንደዚህ ሳልላት ቆሽታችን ርር ይላል። ወይኔ እንዲህ ማለት ሆነ ይሄ ነገር ደግሞ ያንን ድምፅ ስናንሰላሰል እንዲህ እኮ ነው ያለችኝ በዚህ ነገር ላይ፣ እንዲህ እኮ ነው ያለኝ በዚህ ነገር ላይ እናንሰላስለዋለን። ከዛ ድምፁ በእኛ ውስጥ ጥላቻን ሲፈጥር፣ ቂምን ሲፈጥር፣ ሳታስቡት ያ ድምፅ በህይወታችሁ ውስጥ ከዛ ሰው ከንግግሩ ጋር ጠላት እያመጣ ይነግራችኋል። እንዲህ ማለት እኮ ነበረብሽ፣ እንዲህ ማለት ነበረብህ፣ ይሄን እኮ ያለች፣ ይሄን እኮ ያለ፣ እንዲህ ለመሆን ለመሆን ነው ድምፁ የሚፈጥረው ነገር አለ። አንዳንዱ ድምፅ ሞ ልክ ኤልያስ የሚያስፈራ ድምፅ በህይወታችሁ ላይ በልጆቻችሁ ላይ በጤናችሁ ላይ ሊሆን ይችላል። ድምፅ ሰማላችሁ። ኤልያስ ያን ድምፅ ሰማና ምን አለ? ሄደ፣ ወጣ ከከተማ ዋሻ ውስጥ ተደበቀ። ከዛ በኋላ የእግዚአብሔር ድምፅ ደስ ይላል። ኤልያስ ኤልያስ፣ በዚህ ምን ታደርጋለህ? ጌታ ሆይ፣ ኤልዛቤል ነቢያቶቹን ሁሉ አስገድላለች፣ እነሆ እኔ ብቻ ቀርቻለሁ፣ ነፍሴንም ትሻለች። ጌታ ሆይ ነፍሴን ውሰድ። ያ የሰማው ድምፅ ምን አመጣበት? ፍርሃት አመጣበት፣ ጭንቀት አመጣበት። የእግዚአብሔር ድምፅ ደግሞ ኃይል የሚሰጥ ድምፅ ነው። ከዛ ምን አለው? ኤልያስ ናውጣ አለው፣ በዚህ ተራራ ላይ ቁም አለው። ከዛ በኋላ ሰዓት መጣ። ምን መጣ? መጨረሻ ላይ ግን ስሞል ቮይስ ይላል፣ የሆነ ድምፅ መጣ። ትልቅ ድምፅ አይደለም፣ ነጎድጓድ ውስጥም የለም ይላል፣ እሳት ውስጥም አልነበረም። ነገር ግን የሆነ ስቲል ቮይስ የእግዚአብሔር ድምፅ መጣለት። ሲመጣ ምን አለው? ተነሳ አለው። እዩን ቀባ፣ አዛኤልን ቀባ፣ ኤልዛቤልን ትበቀላለህ አለው። የእግዚአብሔርን ድምፅ ሲሰማ ያቺ ሴት የዛተችበት ያቺ ሴት የተናገረችውን የሚሽር ሌላ ድምፅ መጣ። ከድምፅ ሁሉ በላይ የሆነ ድምፅ አለ። ወገኖች፣ አንዳንዴ እንደዛ ኢንቲሚዴትድ ሆነን ሰዎች ተናግረውን ሁኔታ ተናግረውን በቃ ዲፕረስድ ሆነን ዳውን ሆነን የምንሄድበት ጊዜ አለ። ነገር ግን ወደ እግዚአብሔር ስንቀርብ የእግዚአብሔር ድምፅ ደግሞ ምን የሚያደርግ ከፍ የሚያደርግ ወዴት? ወደ ተራራው ውጣ አለው። ምን ውስጥ ነህ? ዋሻ ውስጥ ነህ? በዚህ ምን ታረጋለህ? አንተ የእግዚአብሔር ሰው ነህ። በዋሻ ውስጥ ምን ታረጋለህ? ተደብቀህ ምን ታረጋለህ? በጭንቀት ውስጥ ምን ታረጋለህ? በትካዜ ውስጥ በቁዘማ ውስጥ ምን ታረጋለህ? ኤልያስ ውጣና በተራራ ቁም። እኔ የከፍታ አምላክ ነኝ። እግዚአብሔር የከፍታ አምላክ ነው። ድምፁ ሲመጣ የፈራው ምን አለ? ወጣ። ምን ታረጋለህ አለው? ትቀባለህ አለው። የሰማኸው ድምፅ አይወርስህም፣ አትሞትም፣ አትጠፋም። የእግዚአብሔር ድምፅ ህይወትን የሚሰጥ ድምፅ ነው።
የእግዚአብሔር ድምጽ ኃይል ያለው ድምጽ ነው። ምንም ዳውን የሚያደርግ ነገር ሰምተ ሊሆን ይችላል። አሁን ግን የእግዚአብሔርን ድምጽ ነግራችኋለሁ። የእግዚአብሔር ድምጽ ዳውን የሚያደርግ ድምጽ አይደለም። የእግዚአብሔር ድምጽ የሚያስጨንቅ ድምጽ አይደለም። የእግዚአብሔር ድምጽ የሚያስፈራ ድምጽ አይደለም። የእግዚአብሔር ድምጽ ሊፍት አፕ የሚያደርግ ድምጽ። ክብር ለኢየሱስ ይሁን። ማንም ሰምቻ እግዚአብሔርን ሰምቼው ተጨነኩኝ ያለ ሰው ሰምቼ አላቅም። እግዚአብሔርን ሰምቼ ዳውን ሆንኩኝ ያለ ሰው ሰምቼ አላቅም። እግዚአብሔርን ሰምቼ ተጨነኩ ያለ ሰው ሰምቼ አላቅም። እግዚአብሔርን ሰምቼ ግን በምድረ በዳይ ላይ ዘምሬያለሁ። እግዚአብሔርን ሰምቼ ግን በዛቻ ላይ ምን ብያለሁ? ተነስቻለሁ፣ ድፍረት አግኝቻለሁ። ክብር ለኢየሱስ ይሁን። ለምን? የአባትሽ ድምጽ ዳውን የሚያረግ ድምጽ አይደለም፣ የሚያወርድ ድምጽ አይደለም። የእግዚአብሔር ድምጽ የሚያወጣ ድምጽ ነው። የእግዚአብሔር ድምጽ ኃይል አለው። ምን ያደርጋል? ያጠነክራል። ፈሪ የነበረው ሰው የኤልያስ ምን አለ? ድምጹ ሲመጣለት ምን አለ? የእግዚአብሔር ድምጽ ያጠነክራል ይላል። ጠንካራ ያደርጋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእግዚአብሔርን ድምጽ ወገኖች እንድትለዩ ዛሬ ነግራችኋለሁ። የእግዚአብሔር ድምጽ የሚለየው በእናንተ ላይ በሚያመጣው ውጤት ነው። በእናንተ ላይ በሚፈጥር የእግዚአብሔር ድምጽ ፍርሃት አይፈጥርም። የእግዚአብሔር ድምጽ ጥላቻ አይፈጥርም። የእግዚአብሔር ድምጽ ቂም አይፈጥርም። የእግዚአብሔር ድምጽ ፍቅር ይፈጥራል። የእግዚአብሔር ድምጽ ሰላምን ይፈጥራል። የእግዚአብሔር ድምጽ ኃይልን ይፈጥራል። ክብር ለኢየሱስ ይሁን። በጎቼ ድምጼን ያውቃሉ። በጎቼ ድምጼን ያውቃሉ። ጫካዎችን ይገልጣል። የእግዚአብሔር ድምጽ ሲመጣኛ እንኳን ያላየነው የተሰወረ ነገር ስንጸልይ እግዚአብሔርን በሮንግ ሞቲቭ የምንጠይቀው ነገር ካለ በሮንግ ሞቲቭ የምንንቀሳቀስ ከሆነ የእግዚአብሔር ድምጽ ሞቲቭን ይገልጣል። የእግዚአብሔር ቃል ሕያውና የሚሰራ ነው ይላል አይደለ? ሁለት አፍ ካለው ስለታም ሰይፍ ይልቅ ምን ያለ ነው? የተሳለ ነው። መንፈስና ነፍስን ጅማትና ቅልጥምን እስኪለይ ድረስ ይወጋል ካለ በኋላ የሰውን የልብ ስሜትና ፈቃድ ሞቲቭ ምን ያደርጋል? ይመረምራል ይላል። የእግዚአብሔር ድምጽ ሲመጣ እየሰማ ነው ሮንግ ሞቲቭ ካለን ይገለጣል። እንዴት ነው እየተመላለስክ ያለው? ለምን እንደዚህ ነገር የምታረገው? ድምጹ ሞቲቭን ይገልጣል። የእግዚአብሔር ድምጽ የሰውን ፍላጎት ከዛ ኦ ማይ ጋድ ለራሳችሁ ይገለጥላችሁ። ይሄ ነገር ለዚህ ነው የፈለኩት። ይሄ ነገር ለዚህ ነው ማረገው። ይሄ ነገር ለዚህ ነው የምናገረው። ስለዚህ ድምጹ የሚሰሙ ሰዎች ከዛ ሞቲቭ ነፃ ይወጣሉ። ለምን? የእግዚአብሔር ድምጽ ጫካ ምን ያረጋል? ይገልጣል። የተሰወረ ሰው ውስጥ ያለው ነገር ብቻ አይደል፣ እኛ ውስጥ ያለው። ለዚህ ነው ጳውሎስ ስውር የሆነውን የሚያሳፍረውን ነገር ጥለናል። ለምን? ለኛ እንኳን ስውር የሆነ ነገር አለ። አንዳንዴ ሳናውቀው ሮንግ በሆነ ማነት የምንሄድበት፣ ሮንግ በሆነ ንግግር የምንናገርበት፣ ሮንግ በሆነ አካሄድ ዲል የምናረግበት፣ ድምጹ ሲመጣ ግን ጫካን ይገልጣል። ያን የምናረግበት ሞቲቭ ያሳየናል። እግዚአብሔርም የጥፋትን ውሃ ሁሉም በመቅደሱ ምስጋና ይላል። እግዚአብሔርም የጥፋትን ውሃ ሰብስቧል። እግዚአብሔርም ለዘላለም ንጉሥ ሆኖ ይቀመጣል። ክብር ለኢየሱስ ይሁን። ወገኖች የእግዚአብሔር ድምጽ ሲመጣ ያን ነው የሚያደርገው። ምን ያደርግና ከሰው ውስጥ ሞቲቭን እኔነትን ምናምን ያወጣና ሰው በመቅደሱ እግዚአብሔርን ብቻ ይሾማል። ምን እንደሚለው እዚህ ግግብ ላይ ጫካዎችን ይገልጣል። ሁሉም በምኑ ምን ይላል? እግዚአብሔር የጥፋትን ውሃ ሰብስቧልና እግዚአብሔርም ለዘላለም ምን ሆኖ ይቀመጣል? ምን ሆኖ? ክብር ለኢየሱስ ይሁን። እኔ ግን ንጉሴ ምን አልኩት? ሾምኩት። ለዘላለም የኛ ነገር ሲወጣ በእግዚአብሔር ድምጽ ሞቲቫችን፣ ፍላጎታችን፣ እኔነታችን ሲወጣ ምን ይሆናል? በእኛ ውስጥ ለዘላለም እግዚአብሔር ምን ሆኖ? እኔ የሚባል ነገር የለም። እኔ እንዲሆኜ፣ እኔ እንዲያርጌ፣ እኔ የሚባል ነገር አይኖርም። በአንተ ውስጥ ማን ነው? ያንተ እኔ ክርስቶስ ይሆናል። ክብር ለኢየሱስ ይሁን። አደለ ናቡከደነጾር እኔ ሲል አስገባውና ምን አደረገው? ሲወጣ እሱ አለ በሰማይና በምድር የሚኖር እሱ፣ ሲሰራ የሚከለክል የሌለ እሱ፣ እኔ የሚባለው ነገር ምን አለ? ከእሱ ውስጥ አስወጣ። ክብር ለኢየሱስ ይሁን። ዕብራውያን ምዕራፍ 2 ቁጥር 1 ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል። በመላእክት የተነገረው ጽኑ ቃል ከሆነ መተላለፍ፣ አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? እንግሊዘኛውን ተመልከቱት። ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለኛ አጸኑት። Therefore we must pay closer ነው
allo closer attention to what we have heard so that we do not drift away. ايه يا እግዚአብሔር ቃል የሚናገረው ነገር ምንድነው? ከሰማችሁት ነገር እንዳትወሰዱ የሰማችሁት ቃል አለ የሰማችሁት እግዚአብሔር ነገር አለ ስለዚህ ምን አድርጉ ለዛ ነገር አቴንሽን ስጡት ለማ ለእግዚአብሔር ድምጽ ብቻ ለእግዚአብሔር ቃል ብቻ ምን በሉ ድምጽ ስጡት አቴንሽን ስጡት ለዚህ ነው እዚህ ዕብራውያን ምዕራፍ 3 እና 4 ላይ የሚናገረው የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋደ ምን አላቸው አልጠቀማቸው እነዛ በመድረ በዳ ያሉት ድምጹን አልሰሙም ልባቸውን ልከኛ አደረጉ ስለዚህም በመድረ በዳ ቀሩላ ድምጹን አልሰሙምና ወደ ረፍቴ እንዳይገቡ በቁጣይ ማልኳለ ወገኖች አንዳንድ ረፍት አንዳንድ ድምጽ ከረፍት ያስቀራችኋል ከረፍት ያወጣል የምትሰሙት ነገር ከምን ያወጣል ከረፍት ያስቀራል ከረፍት ያወጣል ስለዚህ ቢሰሙ ነው ግን ወደ ምን ይገቡ ነበር አለ ወደ ረፍቱ የእግዚአብሔርን ድምጽ የሰሙት ኢያሱና ካሌብ ወደ ምኑ ገቡ ወደ ረፍቱ ገቡ የእግዚአብሔርን ድምጽ መስማት ወደ ምን ያስገባል ወደ ረፍት ያስገባል የእግዚአብሔር ድምጽ በህይወታችን ላይ ትልቅ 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 ኢፌክት አለው የምንሰማው ድምጽ በመጽሐፍ ቅዱስ ኢየሱስንም ስንመለከት የእምነታችን ጀማሪና ፈጻሜ በመድር ላይ ሲመጣ አገልግሎቱን ሲያገለግል ብዙ ድምጽ የተቃውሞ ድምጽ አለ የድጋፍ ድምጽ አለ ብዙ አይነት ድምጽ አለ በቃሉ ስንመለከት ግን ኢየሱስ ክርስቶስ ምንድነው እንዲቀጥል ያደረገው የተኛውንም ወገኖች የጀመራችሁትን የምትሄዱበት መንፈሳዊ ይበሉት ምንም አይነት ነገር እንድትቀጥሉ የሚያረጋችሁ ዲፔንድ ያረጋችሁት የተደገፋችሁት የሰው ድምጽ ላይ ከሆነ የሰው ድምጽ ይለዋወጣል ዛሬ የደገፋችሁ ድምጽ ነገ ላይ ደግፋችሁ ይችላል ዛሬ ያጻናችሁ የሰው ድምጽ ነገ ላይ ያጻናችሁ ይችላል ሊቃወማችሁ ይችላል የማይለዋወጥ ድምጽ ግን አለ ክብር ለኢየሱስ ይሁን ምንም ይል ሁሉ ጊዜ አንድ የሆነ ድምጽ ይሄን የሰማው ኢየሱስ አብረውት ያሉት ተከተሉት ብዙዎቹም ተመለሱ ይላል ይሄ የሚጨንቅ ንግግር ነው ምን አይነት ነገር ነው ብለው ብዙዎቹ ተመለሱ እንደ ሰው የሚያስፈራ ነው እንዴ ይሄ ሁሉ በቃ ሄደ ተከትለውኝ እንዲያስተምሬ ይሄን ያህል ጊዜ ቆይቼ እንዴ ጥለውኝ ሄዱ ይሄ ድምጽ ሰማ ከዛ በኋላ ወሬ አለ እንዴ እኮ የተከተሉት የነበሩት እኮ እንዳለ ተመለሱ አሁን እኮ 12 ብቻ ናቸው የቀሩት ፍራስትሬት ያረጋል ይሄ ድምጽ ከተማው ላይ የሚሰማው ድምጽ ኢየሱስ ግን ደስ አይልም ዞር አለና እናንተ ምን ትፈልጋላችሁ አለ ጌታ ሆይ ካንተ ወደ ማን ሄዳለን አንተ እኮ የህይወት ቃል አለ ሃሌሉያ ብቻውን ሊቀሩ ላውስ ነው ለምን እሱ ከሰማይ የመጣለት ድምጽ አለ ሁሉ ጊዜ ለነሰማ የሚገባን በሚንቀሳቀስበት ነገር ላይ የሰዎችን ድምጽ የሰዎችን አፕሩቫል አይደለም ሰማይ ምን ይላል እግዚአብሔር ምን ይላል ሰዎች ምን ያሉ አይደለም የትኛውም ድምጽ ያላስቆመው ከተቃዋሚዎች ሁሉ የደረሰበትን ተቃውሞ የጸናውን እርሱ ምን በሉት ይላል አስቡት ያ ድምጽ አለ አረና ቆለን የማርያም ልጅ እኮ ነው አባቱ እኮ ዮሴፍ ነው ቀበሌው እኮ ዝን እንዴት ከሰማይ መጣው ይላል እንዴት እግዚአብሔር ልጅ ነኝ ይላል በጣም ዲስካሬጅ የሚያደርግ ድምጽ ነው እሱ ግን ከሰማይ የሰማው ድምጽ አለ የሞደው ልጄ እርሱ ነው እርሱ ምን በሉት ስሙት የሰማው ድምጽ ስለዚህ ድምጹን ያውቃል አባቴን ድምጽ አውቃለሁ አባቴ የተናገረው ነገር አውቃለሁ ለዚህ ነው ጴጥሮስም መጥቶ ምን አለው አብሮት ያለ አብሮት ለዛ ሚሽን የተሰማራ ሳይያውቅ አንድ ቀን ሌላ ድምጽ በሱ ውስጥ መጣ ቻናሉ ተጠልፈና ጴጥሮስ አይሁንብህ ሲል ኢየሱስ ምን አለው ያን ድምጽ ያውቃል ወግድ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታውቅም አለው የእግዚአብሔርን ድምጽ መስማት ስንጀምር ሰይጣን በብዙ መንገድ በድምጽ ሊመጣ ይችላል በመትወዱት ቤተሰቦቻችሁ ዳውን የሆነ ድምጽ ሊመጣ ይችላል እንዴት አባቴ እንዲተናገረኝ እንዴት እናቴ እንዴት ጓደኛዬ እንዴት እንዲው ድምጹን ስንለይ ግን
ያ ድምጽ ወጊድ አንተ ሰይጣን በኢየሱስ ስም አቴንሽን አልሰጠውም። ይኸውላችሁ ያ ነው መስማት ተሰማላችሁ። ከምትወዱትም ሰው ከጓደኛችሁም ከአባትም ከእናትም ድምጽ ሊሰማ ይችላል፣ ግን ድምጹን ከለያችሁ አቴንሽን አሰጡትም። እናቴም ትናገረው አባቴም ይናገረው። ስለዚህ ያን ድምጽ ኢየሱስ ጴጥሮስ እንደሱ ጋር ቢሆንም ተከታይ ቢሆንም የሱ ተማሪ ቢሆንም ድምጹን ግን ለይቶታል። ስለዚህ ምን አለ? ወጊድ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታውቅም አለ። የምትሰሙት ድምጽ ስለ ራሳችሁ እግዚአብሔር የሚለውን ነው የምትሰሙት። እኔ እግዚአብሔር ልጅ ነኝ፣ በእግዚአብሔር ተቀባይነት አግኝቻለሁ፣ በእግዚአብሔር ይቅርታ ብያለሁ፣ ግሩምና ድንቅ ሆኜ ተፈጥሬያለሁ፣ ወይስ ደግሞ ሌላ ድምጽ አለ? መልክሽ እንደዚህ ነው፣ ያለፍሽበት ያጋጠመሽ እያለ የሚነግረን ድምጽ እኛ ውስጥ ጭንቀት፣ ጥላቻን ራሳችን እንዳንቀበል የሚያደርግ ድምጽ ብዙ ጊዜ ነው። ብዙ ሰዎች ድምጽ ይሰማሉ፣ ያን ነገር ድምጽ ራሳቸው ይቀበሉታል። ስለ ራሳቸው የሚናገረውን ድምጽ፣ ጠላት የሚያወራውን ድምጽ፣ ከዛ ያ ድምጽ ህይወታቸው ላይ የሚፈጠረው ቤተ ክርስቲያን ውስጥም እንደዚህ አይነት ድምጽ አለ። የማናውቀው ልክ ጴጥሮስ እንዳለው ስፒሪቹዋል የሚመስል የምናወራው እንዴት ነው? እዚህ ቦታ ላይ ቸርች እኮ በዚህ ዘመን እንደዚህ ነው፣ ቅዱሳን እኮ እንደዚህ ናቸው፣ እዚህ ቤተክርስቲያን እኮ እንዲህ ያለ ምናምን። ዊ ሄር ቮይስስ መንፈሳዊ የሚመስሉ ግን ያ ድምፅ ምን ፈጠረላችሁ በእናንተ ህይወት ውስጥ? ያ ድምፅ እናንተ ህይወት ውስጥ ምን አመጣ? ቅነታችሁን አበላሸው? ፍቅር እንዳታዩ ከለላችሁ? ድምፁ ኢፌክት አለ። ማንም ሰው ይናገረው፣ እኔም ሆኜ ስፒሪቹዋል ሆኜ አሰማምሬ ልናገረው፣ እናንተ ውስጥ ግን ያመጣው ነገር ምንድን ነው? እናንተ ውስጥ የፈጠረው ነገር ምንድን ነው? ስለ ቅዱሳን ስለ አካሉ ያመጣው ነገር ምንድን ነው? የሚያፈርስ ዳውን የሚያደርግ የሚያለያይ ድምፅ ነው? አዎ፣ ብዙ ድምፅ አለ። ስፒሪቹዋል የሚመስል ድምፅ አለ። አንድነትን የሚያናጋ ድምፅ አለ። ፍቅርን የሚሸረሽር ድምፅ አለ። የእግዚአብሔር ድምፅ ግን የፍቅር ድምፅ ነው። የእግዚአብሔር ድምፅ ግን የአንድነት ድምፅ ነው። ይህንን ድምፅ ሰው ከለየ የሚሰማውን ነገር ያውቃል። ላሳያችሁ እዚህ ክፍል ላይ ሉቃስ 1 ቁጥር 40 ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሳውናተ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት፣ በታላቅ ድምፅም ጮሃ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሁንልኛል? እነሆ የሰላምታሽን ድምፅ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ ዘሏል አለች። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እንደዚህ አይነት ድምፅ አለ። ማርያም የነበረችበት ሁኔታ አለ። ያለ ወንድ ነው ያረገዘችው። ብዙ የሚጠብቃት ነገር አለ ወገኖች። ብዙ ድምፅ፣ እርግጠኛ ነኝ ብዙ ድምፅ ሰማለች በዛ ጊዜ ማርያም። ለምን? በዛ ህግ ያለ ወንድ አንድ ሴት ካረገዘች አመንዝራለች እና በድንጋይ መወገር የሚባል ህግ አለ በዛ ዘመን። ስለዚህ ማን ነው የሚያምናት? ከመንፈስ ቅዱስ ነው ያረገዝኩት ብትል ማንም ሊያምን አይችልም። ትቀልጃለሽ ወይ የሚባለው። ስለዚህ ምን ውስጥ ጭንቀት ውስጥ እንዴት ነው የምገልጠው? ለባሌስ እንዴት ነው የምገልጠው? ይሄን ነገር ለሰውስ እንዴት ነው የምናገረው? መልአኩ ገብርኤል መጥቶ ሲነግራት እሷ ውስጥ የፈጠረው ነገር አለ። በጣም ከባድ ነገር፣ ለባልም ለመንገር የሚከብድ ለሰውም ለመንገር የሚከብድ በጣም ከባድ ነገር ነው የሆነው። ከመንፈስ ቅዱስ አረገዘች። ለዚህ ነው ባልየው እንደውም ጥሩ ሰው ስለነበረ ምንድን ነው የሚለው? በስውር ተዋት ይላል። እንደው ለሰው አላጋለጥሽ ምናምን፣ ግን ጥሩ ሰው ስለሆነ ምን አደረገ? በስውር ተዋት። መልአኩ ተገለጠና ግን ነው ይሄ ነገር ከኔ ዘንድ ነው ብሏል እግዚአብሔር። ተቀበል ሴቲቱ። ማርያም ልክ እንደሰማች ወደ ማን ሄደችው? ወደ ኤልሳቤት ነው። ኤልሳቤት ራሱ በስተርጅና ያረገዘች በሚራክል ያረገዘች ሴት ናት። 6 ወር ሆኗታል። ግን የሚገርማችሁ የመጽሐፍ ቅዱስ አዋቂዎች ሲናገሩ አንደግራሉ፣ በዛ ጊዜ ኤልሳቤት 6 ወር ላይ ጽንሱ ድምፅ የለውም ጸጥ ብሏል። እህቶች ታውቃላችሁ፣ ሰው ውስጡ ያለው ጽንስ ጸጥ ሲል ድምፁ ሲጠፋ የሆነ የሚፈጥረው ፍርሃት ጭንቀት አለ። እንደ አሁኑ ዘመን መመርመሪያም የለም ሀርት ቢቱ የሚያዳምጡበት፣ ግን የሆነ ነገር አውቃሉ። ስለዚህ እዛ ውስጥ ናት። ማርያም ደግሞ እንደዚህ አይነት ዜና ሰምታ ደስም የሚያሰኝ ነው የሚያስጨንቅም ነው። ወደ ማን ሄደች? ወደ ኤልሳቤት ሄደች። የሚራክል ልጆች በተአምራት የእግዚአብሔርን ድምፅ ሰምተው
በዛ ድምጽ ህይወታቸው ውስጥ አንድ ነገር የመጣ ሰዎች ተገናኙ። ሁለቱም ገመኑ ስናቸው የሚያጨንቅ ነገር ውስጥ ናቸው። they are depressed ልክ እንደ ኤልያስ። ልክ ሲገናኙ ማርያም እዝቤ ሰላም ስትል ሰላም ተዋ ራሱ ሃሌሉያ ምንም ያረግ ነው። የሰላምታሽን ድምጽ በሰማሁ ጊዜ አለች። አንድ አንድ ሰላምታ አለ ምንም ይል የሞተን ነገር የሚያስነሳ ሰላምታ ሃሌሉያ። አንድ አንድ ሰዎች ስታገኙዋቸው ኢንስፓየር የሚያረጉ አዝናቹ ስትሄዱ የሚያጽናኑዋችሁ ጨለማው ስትሄዱ ብርሃንን የሚናገሩ ምን አለች? ስሰማ አለች የሰላምታችን ድምጽ ስሰማ ጽንሱ በማህፀኔ ዘለለ። የሞተው ነገር ያለ ያልኩት ጠፋ ያልኩት ነገር ድምጽሽን በሰማው ጊዜ ምን አደረገ? በውስጤ ዘለለ አለች። ክብር ለኢየሱስ ይሁን። ወገኖች የሰውን ጽንስ የምታዘልሉ ያድርጋችሁ። የሰውን የሞተ ነገር የወደቀ ነገር የምታነሱ ያድርጋችሁ። እግዚአብሔር ድምጻችሁን እንደዛ ያድርግ። ያ ድምጽ ከዛ ምን አለች? በኤልሳቤትም መንፈስ ቅዱስ ምን አለባት? ሞላባት። ኦ ማይ ጋድ የሚገርም ጨዋታ የሚገርም ንግግር ሲያወሩ መንፈስ ቅዱስ መሞላት። ሰላም ስትላት ስትናገራት ምን አለች? ስሰማው ድምጽሽ እንዴነ ድምጽ አለ። መንፈስ ቅዱስን የሚያስሞላ ድምጽ፣ ኃይል የሚያስታጠቅ ድምጽ። እግዚአብሔር ለህዝቡ ኃይልን ይሰጣል በሰላሙ ይባርካቸዋል ይላል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ድምጽ ሲመጣ ሰዎች ምን ያረጋቸዋል? ያስነሳቸዋል። በታላቅ ድምጽም ጮሃ እንዲህ አለች፣ አንቺ ከሴቶች መካከለ የተባረክሽ ነሽ፣ የማህፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ተመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽን ድምጽ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ ምን ብሏል? ጽንሱ በማህፀኔ በደስታ ዘሏል። ምንሽ? ድምጽሽ። ወገኖች የእናንተ ድምጽ ሰው ውስጥ ምን እየፈጠረ ነው? የሰው ድምጽስ እናንተ ውስጥ ምን እየፈጠረ ነው? ይሄን እንደምነግራችሁ ድምጽ ሰማላችሁ። ነገር ግን አንድ ነገር ልንገራችሁ፣ ጠላት ለሚናገረው ስጋ ለሚናገረው ዶንት ፔ አቴንሽን፣ አታንሰላስሉት። አዎ አለ። እናንተና እንደም ካንድ ሰው ጋር ስጫውት ነበር። በቃ እንደው ይሄ እንቅልፍ አጣው ረፍት አጣው እንዲነገር ተነጋግሬ አለኝ። ስንት ጊዜ ነው ወገኖች ከሰዎች ጋር ተነጋግ እንቅልፍ ያጣን? ስናን ሰላስለው እየተገላበጠ ወይኔ እንደዚህ ብሎኝ ወይኔ እንደዛ ብላኝ። በቃ ፓያንቴሽን ማለት እኮ ያነው። ከዛ ምንድነው እንቅልፍ አጣን ሰላም አጣን። ለምን? የመጣው ድምጽ። ነገር ግን ድምጹን ካወቃችሁ just drop it there። እውነቴን ነው የምላችሁ። ምንም ሰው ይምጣ ማንንም ይናገር፣ እግዚአብሔር አምላክ የሚለውን ድምጽ ብቻ፣ እግዚአብሔር ስለኔ ስለናንተ የሚናገረውን ድምጽ ብቻ። ኢየሱስ ክርስቶስ ጌታ ነው። ወገኖች ምንም ይሰብሰብ፣ ዓለም ተሰብስቦ አንድ ድምጽ ያውጣ፣ ከድምጾች ሁሉ በላይ የሆነ ድምጽ አለ። ድምጽን በድምጽ የሚሽር ድምጽ፣ ኃይል ያለው ድምጽ፣ በውሃዎች ላይ በተለያዩ ነገሮች ላይ እየሰበረ የሚመጣ ድምጽ። የሳት ነበልባል አለ በህይወት፣ ያንን ሰብሮ የሚመጣ ድምጽ አለ። የሚያስፈራ ነገር አለ ፋይናንሻሊ በጤና፣ ያን ሁሉ ሰብሮ የሚመጣ ድምጽ አለ። ለምን ሲባል የእግዚአብሔር ድምጽ የሳቱን ነበልባል ይቆርጣል። እሳት የሆነብህ ይበላኛል፣ ሊገለኝ ነው፣ ሊያጠፋኝ ነው ያልካለው ቃል መጥቷል። የእግዚአብሔር ድምጽ ያን ሁሉ ነገር ይገለብጣል። የሰማው ድምጽ አለ በዶክተር ያ ይገለበጣል። ሌላ ድምጽ አለ። ምስክርነታችንን ማናመነ ይላል እግዚአብሔር ቃል። Who believe our report? የዶክተር ሪፖርት አለ፣ የሰዎች ሪፖርት አለ። የሰማው ከዛ የበለጠ መልካም ሪፖርት አለ። እነግራለሁ የእግዚአብሔር ሪፖርት። እግዚአብሔር ላንተ የሚያስበው ሐሳብ የሰላም ሐሳብ ነው። አንተን የሚያጠፋ አይደለም፣ አንተን የሚገድል አይደለም፣ አንተን የሚረብሽ አይደለም። የእግዚአብሔር ድምጽ የሰላም ድምጽ ነው። የእግዚአብሔር ድምጽ የሰላም ድምጽ ነው። ድምጹ እንደ ኤልያስ ከተደበቅበት ነገር ያወጣል። ሁላችንም ወገኖች ሰዎች ነን። በላይፋችን ብዙ ነገር ይመጣል። እኔ ብዙ ነገር አሳልፌያለሁ። ግን በህይወቴ አንድ ትልቅ የተለማመድኩት ነገር አለ። ሰምቼ ምናምን ነገር ስገባ ልክ እንዳለ ወደ መቅደሱ ስገባ በርከክ ስል ጌታ ሆይ ስል የምሰማው ድምጽ ከሰማኋቸው ድምጽ ሁሉ በላይ ይበልጣል። ማን ነገረህ?
የሚል ድምጽ። ይሄን ማን ነው ያለ? ይሄን ማን ነው ያወጀው? እኔ እንደዛ አይደለም የተናገርኩት የሚል ድምጽ አለ። ያንን ስሰማ ከድምጾች ሁሉ በላይ የሆነ ድምጽ፣ ዓለም ሁሉ ተሰብስቦ ስቀለው ሲል አንድ ድምጽ ግን አለ ከሰማይ። ምን ያለ? አፕሩቭ የምወደው ልጄ እሱ ነው አለ። ሰው ሁሉ ተሰብስቦ ሊያውጅብህ ይችላል፣ ሊናገርብህ ይችላል። ስቀለው ስቀለው፣ ሰው ሁሉ እውነተኛ ሊመስል ይችላል። መጽሐፍ ሰው ሁሉ ውሸተኛ ቢሆን እግዚአብሔር ግን እውነተኛ ይሁን አለ። በዛ ሰዓት ኢየሱስ ተሰቅሎ ሰው ሁሉ ስቀለው ሲል አንድ እውነት የነበረው ግን እሱ ነበር። ሰው ሁሉ መሰብሰቡ አይደለም፣ ሰው ሁሉ እንዲህ ማውራቱ አይደለም። ስላንተ እሱ ላይ ከሆነ አቴንሽን ዴስቲኒ ላይ አደርስም። ልንገር፣ በሰው ድምጽ፣ በሰው ቮይስ፣ በሰው አፕሩቫል ከሆነ ነገሮችን የጀመርከው የሰው ድምጽ ይቀየራል። ዛሬ እንደ ባንዲራ እየዘመረ ያወጣ ነገ እየዘመረ ያወርድሃል። እግዚአብሔር ካወጣ ግን ማንም አያወርድህም፣ ማንም ሊያወርድህ አይችልም። ሰው እየዘመረ ሊያወጣ ይችላል፣ ነገ ደግሞ ያወርዳል። ችግር የለበትም። እግዚአብሔር ያወጣው ግን ማንንም አያወርደው። ኖ ዋን። ኢየሱስ አለ ብዙ ድምጽ፣ አንተ አጋንንት አለብህ አሉት። ይሄን የምታረገው እኮ በአጋንንት አለቃ ነው አሉት። እሱ ግን ያውቃል እንደዚህ አይነት ድምጽ ደዋን አላረገው። እናንተ አጋንንት አለበት ትሉኛላችሁ አለ። ትሰርቡኛላችሁ። እኔ ግን የመጣሁት የሰውን ክብር ልፈልግ አይደለም። ከላይ ኦሬዲ ክብሬ ነው የመጣሁት አለ። ክብር ለኢየሱስ ይሁን። ስለዚህ ከሰው ክብር አልፈልግም አለ። ኦሬዲ በአባቴ ምን ብሎኛል አለ? አክብሮኛል። ያን ድምጽ ሃሌሉያ እነ ጴጥሮስም አሉ ከሰማይ ያ ድምጽ ሲመጣለ ሰምተናል አሉ። የምወደው ልጄ እርሱ ነው ሲል ያ ነጎድጓድ በሰማን ጊዜ አሉ ኢየሱስ ከዚህ የበለጠ የትንቢት ቃል አለን። ክብር ለኢየሱስ ይሁን። ስለዚህ ሰው ሁሉ ያለህ አይደለህም አንተ። ሁኔታ የሚልህ አይደለህም። ነገሮች የሚነግሩህ አይደለህም። ሰይጣን ያለህ አይደለህም። እግዚአብሔር ያለህነ የሚያስቆም የሚያስቀጥል ያ ድምጽ ነው። ልንገርህ፣ አካውንትን አትመን ከአካውንት በላይ ጋድ ኢዝ ጆሆቫ ጃራ። እግዚአብሔር ፕሮቫይደር ነው። የሌለን ነገር መጥራት የሚችል አምላክ ነው። ስለዚህ ሁኔታን አላምንም፣ አካውንትን አላምንም። የሌለውን እንዳለ አድርጎ መጥራት የሚችል አምላክ እግዚአብሔር አለ። የእሱ ድምፅ፣ የእግዚአብሔር ድምፅ በኮረብቶች ላይ በነገሮች ላይ እየዘለለ ወደ እኔ ምላለ መጣለች። ነገሮች አሉ፣ በዛ ላይ እየዘለለ ይመጣል። ክብር ለኢየሱስ ይሁን። ለምን? የእግዚአብሔር ቃል፣ የእግዚአብሔር ድምፅ ከነገሮች በላይ ነው እንጂ ከነገሮች በታች አይደለም። ስለዚህ ምንም ኮረብታ ቢኖርብ፣ ከፍ ያለ ነገር ቢኖር፣ ተራራ ቢኖር፣ የውዴ ቃል፣ የውዴ ድምፅ በምኖች ላይ፣ በተራሮች ላይ፣ በኮረብቶች ላይ ምን እያለ እየዘለለ ሃሌሉያ ወደ እኔ መጣ፣ ወደ አንቺ መጣ። ያንን ድምፅ በኢየሱስ ስም ካንስል አደርገዋለሁ። በኢየሱስ ክርስቶስ ስም የተሻረ ይሁን። የሰው ድምፅ፣ የስጋ ድምፅ፣ ስጋ ለባች ሁሉ በእግዚአብሔር ፊት ዝም ይበል ይላል። እግዚአብሔር በመቅደሱ ነው። እግዚአብሔር በመቅደሱ ነው። እግዚአብሔር በመቅደሱ ነው። ስጋ ጸጥ ይበል። የሚናገረው ነገር አለ። ስጋ ድምፅ አለው። ስጋ ሰይጣንም ድምፅ አለው። ነገር ግን በጎቼ ድምፄን ይሰማሉ። የሌላውን የሌባውን ድምፅ ያውቁታል። ዛሬ ቸርች ወገኖች፣ ይሄ እውነት ይሄ ብርሃን ከሌለን የትኛውንም ድምፅ ነው የምንሰማው። የከሌ ድምፅ ዳውን ያደርገናል። ከዛ ደግሞ ከሌ መቶ አፕ ያደርገናል፣ ዳውን ያደርገናል። ዳውንም አፕን ማያረግ አንድ ያከበረ ድምፅ አለ። ልጅ ያደረገህ ድምፅ አለ። ክብር ለኢየሱስ ይሁን። ከሁሉ ነገር በላይ የሆነ ነገር ተሰጥቷል። የእግዚአብሔር ልጅ ነህ፣ ማንም አይደለም። ለዚህ ነበር ሮሜ ምዕራፍ 8 ላይ የእግዚአብሔር ልጆች እንደሆንን መንፈሱ ለመንፈሳችን ምን ያደርጋል? በቃ ይመሰከረኛል። ማንም ለማ ለኔ ምን ብሎ ልጅ ነህ ብሎ። ለዚህ ነው በድፍረት የምናገረው እኮ ሰው ቢሆን እንጠራጠራ። የነገረን እከሌ እኮ ነው ያስተማረ ትክክል ይሁን ምናምን። አሁን ግን ልጅነትን የነገረ ሰው አይደለም። የእግዚአብሔር መንፈስ ለምናችን ለመንፈሳችን ልጆች እንደሆነ ምን ያደርጋል? ይመሰክርልናል። ስለዚህ ይሄ ምስክር ደግሞ ልትፈራው የማችል ልትጠራጠረው የማችል ምስክርነት ነው። ኢየሱስ ጌታ ነው ወገኖች። አብርሃም በ99 ዓመቱ ልጅ እየፈለገ እግዚአብሔርን ሲከተል የነበረ ሰው ነው። ብዙ ነገር የእግዚአብሔር ኪዳን ያለው ግን የሆነ ታይም ላይ በቃ እድሜም ሄደ ሁኔታም ሄደ 99 ዓመት ሲሆን እግዚአብሔር መጣ። እግዚአብሔር ሲመጣ ድምፅ ነው የመጣው። አብርሃም አብርሃም፣ እኔ አምላክ እግዚአብሔር ጋሻ ነኝ። ምን አትበል? አትፍራ። ምን አትበል? አትፍራ። ምን አይልህም? ይሄ በቤት ያለው አይወርስህም። ነገር ግን ከጉልበትህ ምን የሚለው የሚወጣው ኢማጂን 99 ዓመት ሆኖ
ድምጽ ሲመጣ ምን እንደሚያጋጥም እድሜን አሳየ ሁኔታውን አሳየ የሚያሳየ የእግዚአብሔርን ፓወር ነው። ድምጹ ምን አለው መሰላችሁ? እናንተ ውስጥ እምነት የመፍጠር ኃይል አለ። ስለዚህ ምን አለ አብርሃም? ልክ ድምጹ ሲመጣለት ሞት የሆነው የሱስ ጋር አይደለም የተመለከተው። ሞት የሆነ የሳራ ማህፀን አይደለም የተመለከተው። እድሜ አይደለም የቆጠረው። ምን አረጋለም ይለው? የሌለውን እንዳለ አርጎ በሚጠራ ለሙታን ህይወት በሚሰጥ ምን አለ? አመነ ይላል። ከዛ ክብር እየሰጠ ሃሌሉያ እያለ ጌታ ይቻለዋል ኤልሻዳይ ነው እያለ ምን አለ? ቀጠለ ይላል። ክብር ለኢየሱስ ይሁን። ድምጹ ሲመጣ ሁኔታን እንድታይ አይደለም የሚያርግህ፣ ከሁኔታህ በላይ ያደርግሃል። እድሜ ብትል ገንዘብ ብትል ሁኔታ እንዲህ ነው ብትል ኖ ኖ፣ ድምጹ ሲመጣ ያን ሁሉ ነገር ያጠፋና እግዚአብሔር ነው የሚያሳየው። ሃሌሉያ ኢየሱስ ጌታ ነው። ስለዚህ ይሄ ድምጽ ያለው ሰው ይቀጥላል፣ አያቆምም። በህይወቱ አያቆምም። ሚኒስትሪ ቸርች ቢጀምር አያቆምም። ለምን? የሰው ድምጽ ሰምቶ አይደል የሚጀምረው? የሰው ድጋፍን ተቀብሎ አይደል የሚጀምረው? የእግዚአብሔር ድምጽ ነው። የሱ ድምጽ ደግሞ ሁሉ ቀን ምንም ያደርግ ነው፣ የሚያጠነክር፣ የሚያጸና፣ የሚያበረታ። ክብር ለኢየሱስ ይሁን። የእግዚአብሔር ድምጽ በጎቼ ድምጼን ወገኖች፣ ዛሬ ትልቁ ቻሌንጅ እሱ ላይ ነው። ለድምጹ ጊዜ የለንም። ዲስትራክትድ በብዙ ነገር 15 ደቂቃ 30 ደቂቃ ተቀምጠን ስለ ውሏችን እግዚአብሔር የምንሰማ ዳስ ዋይ ጠላት ትልቁ ዲስትራክት የሚያደርገን በብዙ ነገር ድምጹ እንዳንሰማ። ብዙ ውሳኔዎቻችን ሌላ ድምጽ ሰምተን ስጋችንን ሰምተን የምንገባባቸው ናቸው። ድምጹን ስለማንሰማ በብዙ ነገር ላይ እንሳሳታለን። የእግዚአብሔር ድምጽ የሚመራ የእግዚአብሔር ልጆች ሁሉ በእግዚአብሔር መንፈስ ይመራሉ። ድምጹን ስንሰማ ግን ስለ ቀን ውሏችን፣ ስለ ንግግራችን፣ ስለምናረገው ነገር እግዚአብሔር ፌሎሺፕ የሚያደርገው ከኛ ጋር ህብረት የሚያደርገው በምንም አይደለም፣ በድምጹ ነው። ስለዚህ ዛሬም እግዚአብሔር የሚናገረን በጎቼ ድምጼን፣ ልጆቼ ድምጼን እንድንሰማው። የእግዚአብሔር ድምጽ ያሳርፋል። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋቱ ያርፋል። ምን የሚለኝ ምን የሚለኝ? የሚሰማኝ ምን ያህል ከመከራ ስጋቱ። ይሄኛውን ቻናል ዘግተን ያኛውን ስንከፍት ዓለም ላይ የሚሰማው ጉድ ነው። ረፍት የሚነሳ ነው። እንዲህ ሊሆን ነው፣ ጦርነቱ እንደዚህ ሆነ፣ በዚህ እንዲህ ሆነ፣ በጤና እንዲህ ሆነ፣ በእንትን ሆነ፣ ብዙ ድምፅ አለ። ምን የሚል? የሚረብሽ ድምፅ፣ ዘመን ላይ ስትኖሩ የሚያጨልምባችሁ ድምፅ። ሌላ ደግሞ ቻናል አለ ስንከፍቱ፣ የሚሰማኝ በእርጋታ ከመከራ ስጋት ያርፋል። ከሁሉም እግዚአብሔር የሚፈልጋ ነው። በቸርችም ነገር አክቲቪቲ ሩጫ ምናምን አይደለም። ማርታ ማርታ ስለምምት ያለሽ ትታወቅ በብዙ ነገር ትጨነቅ ያለሽ። የሚያስፈልገው ግን አንድና ጥቂት ነገር ነው። ድምፁን ሰምተሽ ውጪ። ለድምፁ ጊዜ ስጪ። ለጌታ ድምፅ የስኬታችን የማሸነፋችን ትልቁ ሚስጥር ድምፁን መስማት ነው ወገኖች። መጽሐፍ ቅዱስ ሲናገር ዳዊትም በሄደበት ሁሉ እግዚአብሔር ድል ሰጠው ነበር ይላል። ምንድነው ሴክሬቱ ብትሉት፣ ዳዊት ሁሉ ጋር ይጠይቃል፣ ጌታ ሆይ ልውጣ አልውጣ? ድምፅህን ልስማ፣ እዚህ ጦርነት ላይ ድል አለ ወይስ ደግሞ ልቅር? ስለዚህ እግዚአብሔር የሚለውን ነገር እየሰማ ስለሚወጣ ዳዊት በሄደበት ሁሉ እግዚአብሔር ከእሱ ጋር ነበርና ድል ይሰጠው ነበር። የስኬት ሚስጥሩ ምንድነው መሰላችሁ? ማድረግ ስለቻለን ወጥቶ ማድረግ አይደለም። ጦር አለው ይህን አላ ነው አይልም። እግዚአብሔር ሆይ ያንተ ድምፅ ምንድነው የሚለው? ወደዚህ ቦታ ላይ አስቤ ያለው ድምፅ ምንድነው የሚለው? ይሄን ላረጋ አስቤ ያለው ድምፅ ምንድነው የሚለው? ዛሬ እግዚአብሔር ድምፅ ለእኛ የመጣው ያ ነው። ድምፁን ብትሰሙ ከረፍት አትወጡም። ድምፁን ብትሰሙ ወደ ረፍት ትገባላችሁ። ስለዚህ በየትኛውም ሲቹዌሽን ውስጥ ድምፅ ሲመጣ ያን ድምፅ ፊልተር አድርጉት። የምነግራችሁ ነገር አለው። ያን ድምፅ ፊልተር አድርጉት። እናንተ ውስጥ ምንድነው የፈጠረው? ስለ ወንድማችሁ፣ ስለ እህታችሁ፣ ስለ ቅዱሳን ድምፅ ልሰሙ ትችላላችሁ። ያ የሰማችሁት ነገር ግን እናንተ ውስጥ የፈጠረው ነገር ምሬት ነው? ጥላቻ ነው? ቂም ነው? በቀል ነው? ይሄ ድምፅ የእግዚአብሔር ድምፅ አይደለም። ምንም ስፒሪቹዋል አድርጉት፣ ምንም የቸርች ነገር ኖ፣ ይሄ የእግዚአብሔር ድምፅ አይደለም። የእግዚአብሔር ድምፅ የሰላም ድምፅ ነው። የእግዚአብሔር ድምፅ ሰው ሲሰማ ውስጡ ረፍት ነው የሚፈጥረው። እንደዛ ነው የሚለው፣ ድምፅሽን በሰማሁ ጊዜ። እንደዚህ አይነት አማኞች እግዚአብሔር ያብዛ።
እነቴ ነው ተደዋውለን ሆሊ ስፒሪት በቃ ውስጣችን ምንም አንዱ ሲናገር አንዱ በመንፈስ የሚሞላ አንዱ ሲናገር አንዱ ደግሞ ቢሆነው አንዱ ምን የሚያጽናና ከዛኮ ማርያም ራሱ እንደዛው ነው አመጣ እሷ ራሷ ሞላባትና ምናለች መናገር ጀመረች ብርቱ የሆነ እርሱ አለች በኔ ትልቅ ነገር አልተቀበለችውም ነበር የራሷ ያረገዘችው ነገር ከዛ ያ መንፈስ ሲመጣ ግን እሷ ራሷ ምንዋን ተቀበለች ጽንሱን ተቀበለችና ምናለች ብርቱ የሆነ እሱ በኔ ታላቅ ሰው አድርጓል ከዚህ በኋላ ትውልድ ሁሉ ምን ይሉኛል እ ብጽት ይሉኛል ስትመጣ ግን እንደዛ አልነበረችም ወገኖች ያን ያመጣው ምንድነው ኤልሳቤት ጋር ደግሞ የነበረው ድምጽ ነው እሷም ራሷን አክሰፕት አደረገች ያረገዘችው ነገር ተቀበለች ተጽናንታ ሄደች የእግዚአብሔርን መንፈስ ተቀብላ ትንቢት ተናገረች በእያንዳንዳችን ህይወት ውስጥ ያ ሲፈጠር መንፈስ ቅዱስ ቸርች ላይ ፍሎ ያረጋል ሰዎች በመንፈስ ሆነው ሳምንቱን ውለው ተበራርከው የእግዚአብሔር ነገር ሲመጡ እዚህ ቦታ ላይ እንዲያርግ የለም የእግዚአብሔር ነገር ሲጀመር ፍሎ ያረጋል ክብር ለኢየሱስ ይሁን መንፈስ ቅዱስ ይንቀሳቀሳል ለምን እንደዛ አይነት ስፒሪት ነው የእግዚአብሔር መንፈስ አንድ ልብ ሆነው ሳሉ ይላል በአንድ መንፈስ ተቀምጠው ሳሉ ድንገትም ይላል መንፈስ ቅዱስ ቤቱን ሞሉ ኢየሱስ ክርስቶስ ጌታ ነው የእግዚአብሔር ድምጽ ከድምጾች ሁሉ በላይ ነው ኢየሱስ ጌታ ነው አንድን